To jest fajna muzyce i sajem. To jest cała muzyce i sajem. Ręka muzyce i sajem. To jest fajna muzyce i sajem. Będę cała muzyce i sajem. To jest fajna muzyce i sajem. Będę cała muzyce i sajem. To jest fajna muzyce i sajem. Będę cała siła się działa. To jest cała muzyce i sajem. Thank you.
እግዚአብሔር ክብር መሰከራለሁ። እግዚአብሔር መልካም ነው። መቼም ከመሐመድ ከየትኛውም የእምነት አባቶች ወይ አባቶች አላቸው የእምነት መሪዎች የኛ ኢየሱስ የሚለየው ኢየሱስ እስካሁን አላህ I'm going to go to the hospital. አሁን አይስ ተቀመው ለኮክ ነው ሳይበር ይመስላል አኩላት ያለ ኢየሱስ ይካራ ኢየሱስ ይካራው ኢየሱስ ጉልበት ያሶ ማረግ ባልቻቸው ነገሩላ አርጋለው ይሄ ጉልበት ደግሞ ሎክ ይሆናል እግዚአብሔር ተመሰገን ነው እናቴ ደግሞ ወደ ጌታዬ ታመጣ እግዚአብሔር የረካት ለዳሰታ እግዚአብሔር ይመስገን ከበለ ለረካ ፈውስ ባላ ባለ ከዛ ኦፕሬሽን አደረገና ሊድ ደወልኩለት ከዛ ለፓስተር ይነግራዋለውና እንጸልያለን ብዮ ለዳዲ ሳልነግሮ መጣው ለፓስተር ሳልነግሮ መጣውና ከዛ እዚህ ልክ ስለፈው ሲጸልይ እኔ ያቆቴን ስም እየጠራው በቃ ጌታ ሆይ ፕሊስ ስፓይናል ኮርዱን ጠግና አንተ ትችላለህ ያልኩኝ ስጸልይ ልክ ያ ጸሎት ካፌ ሳይወጣ ስፓይናል ኮርድ ብሎ ዳዲ ተናገረና ደነገጥ ኩኝ እና ለአኮቴ ደወልኩለት ስደወለለት ድኗል። እግዚአብሔር ስም የተባረከ ነው። ሁላችንም ሉቃስ ምዕራፍ 1ን አሜን ቆላሲያስ ምዕራፍ 1 እናውጣለን። ዛሬ ምን እንደመለከተው በቆላሲያስ ምዕራፍ ላይ ባለው እግዚአብሔር ቃል ነው። ክብር ለእግዚአብሔር ይሁን። የህይወታችን ያሸናፊነት የድል ህይወት የመከናወን ህይወታችን የሚወሰነው ክርስቶስ በህይወታችን የሰራውን ባወቅነው ልክ ነው። ወይንም የናንተ ድል የናንተን ህይወት የማጣጣማችሁ ልኩ ማንነታችሁን ወይንም ደግሞ በውስጣችሁ ያላችሁን ያወቃችሁት ልክ ነው። ስለዚህ ዛሬ የምናገረው በውጭ ስላለ ነገር ሳይሆን በውስጣችሁ ስላለ ነገር ነው። There is something in you. ምናልባት ስለናንተ በውስጣችሁ ያለውን ካላወቃችሁ አጠገባችሁ ያለው ሰው ከዚህ ቀደም ከምታውቁት ይልቅ እጅግ የከበረ ሰው መሆኑን ዛሬ አሳያችኋለሁ። የከበረ ያደረገው በውስጡ የከበረ ነገር ስላለ ነው። አሜን። ስለዚህ look inside. ወደ ውስጥ ተመልከት። There is treasure. There is hope on the outside. ህይወታችን በውስጣችን የከበረ ነገር አለ በውስጣችን። ሻ ደግሞ እግዚአብሔር ያስቀመጠው ይህን ነገር ስናውቀው ለራሳችን አይደለም የምንመነስረው ለሌላ ፈውስ፣ ለሌላ በረከት፣ ለሌላ ሰው መጽናናት፣ ለሌላ ሰው የሚተርፍ የበዛ ነገር በውስጣችን አለ። ዛሬ ስለዚህ ነገር እናገራለን። ክብር ለእግዚአብሔር ይሁን። ሁላችንም ቆላሲያስ ምዕራፍ አንድ ላይ አብረን እናነባዋለን። ከቁጥር ከአምስት ጀምሮ ስለ እናንተ እንደተሰጠኝ እንደ እግዚአብሔር መጋቢነት
የእግዚአብሔርን ቃል ፈጽሜ እንድሰብክ እኔ የቤተክርስቲያን አገልጋይ ሆኖ ጳውሎስ ለቆላሲያስ አማኞች በአካል አላገኛቸውም፣ ነገር ግን በደብዳቤው አድሬስ ያደርጋቸው ስለ አንድ ነገር ሪማይንድ አድርጎ ይናገራቸዋል። አማኞች ናቸው። ልክ እንደኔና እንደናንተ ስለ አማኞች የተጻፈ መልእክት ነው። ምን አላቸው? ስለ እናንተ እንደተሰጠኝ እንደ እግዚአብሔር መጋቢነት የእግዚአብሔርን ቃል ፈጽሜ እንድሰብክ እኔ የቤተ ክርስቲያን አገልጋይ ሆንኩኝ። ይህም ይላል ይህም ቃል ከዘላለም ከትውልዶች ጀምሮ ተሰውሮ የነበረ ይህ ቃል ከዘላለም ከትውልዶች ጀምሮ ተሰውሮ የነበረ It was hidden from generation to generation ብዙ ትውልዶች ሲያል ይህ ነገር ሚስጥር ሆኖ ተሰውሮ ነበር ይለዋል። ከዘላለም ከትውልዶች ጀምሮ ተሰውሮ የነበረ ሚስጥር ምን የነበረ? ተሰውሮ የነበረ ተከትሎ የነበረ የማይታይ የነበረ ነገር ግን አሁን ግን የተገለጠ አሁን ግን የታየ አሁን ግን የወጣ ሚስጥር There is mystery mystery ወይም ሚስጥርነቱ በጀነሬሽን ነበረ። ብዙ ትውልድ አለፈ አላወቁትም። ብዙ ጀነሬሽን time to time ማንም ሳያውቀው በዚያ ውስጥ ተሰውሮ ነበር። አሁን ግን ነው የነበረ ሚስጥር አሁን ግን ለቅዱሳን ተገለጠ። እስኪ ተገለጠ በል እስኪ። መጀመሪያ ተሰውሮ ነበረ፣ አሁን ግን በና ና ከመጽሐፍ ቅዱስ በጣም ከምወደው ቃል አንዱ ና የመዳን ቀን አሁን በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸው። በክርስቶስ ወደ እግዚአብሔር አሁን መግባት አለ። ና ና ና ና ቱሞሮ ና ኢን ዘ ፊውቸር ና አሁን። እዚህ ጋር ምን ይለዋል? ከትውልድ ጀምሮ ከዘመናት በፊት ተሰውሮ የነበረ አሁን ግን የተገለጠ ለቅዱሳን የተገለጠ ሚስጥር። እስኪ ሚስጥር በሉ እስኪ። ተማም ሚስጥር በሉ እስኪ። ይህን ሚስጥር ለመስማት ዝግጁ ናቸው? አሁን ግን ለቅዱሳን ተገለጠ። እሱ ምኖ ሚስጥሩ እግዚአብሔር በአሕዛብ ዘንድ ያለውን የዚህ ሚስጥር ክብር ባለጠግነት የእግዚአብሔር የክብሩ የሚስጥር ባለጠግነት ግሎሪየስ ሚስትሪ ጀነሬሽን ያላወቀው ያልተገለጠ ኢት ዋስ ሂድን በነ ሙሴ በነ አብርሃም በነ ይስሐቅ አልታወቀም ነበረ። በጋድ ናው አሁን ግን እግዚአብሔር የገለጠው አሁን ግን እግዚአብሔር ኤክስፖዝ ያደረገው ለቅዱሳን ኢንፎርም ያደረገው ምን ይሆን? እግዚአብሔር እግዚአብሔርን ይገልጥ ወደደ። ኢት ኢስ ጋድ ዲላይት ፈቀደ ፈለገ። ያ ሚስጥር የነበረው ነገር ያ ተሰውሮ የነበረ አሁን ግን እግዚአብሔር በቅዱሳን መካከል ሊገልጠው ወደደ። ከዛ ምን ይሆን? እግዚአብሔር በአሕዛብ ዘንድ ያለውን የዚህ ምስጢር ክብር ባለጠግነት ምን እንደሆነ ሊያስታውቅ ወደደ። ሊያስታውቀው ወደደ። ኖ ሞር ሴክሬት ኖ ሞር ሚስትሪ በና አሁን ግን አሳውቀዋለ እግዚአብሔር እገልጠዋለሁ አለ። ዋት ኢዝ ዛት ዋትስ ሚስትሪ ዳት ጀነሬሽን ያላወቀው ሚስትሪ የነበረው ኖባዲ ኖውስ ግን አሁን ግን እግዚአብሔር እናደረገው ሲገለጠው በሉ እስኪ ሃሌሉያ። ችለ እውነት የተገለጠው ባወቅን ጊዜ እንደንቦሳ እንሰላለን። አንቻታይ ያያይ ምክንያቱም ችር እግዚአብሔር የገለጠው ችር እግዚአብሔር ያሳወቀው ግሎሪየስ ይሏል ክብር ሲክብር በሉ እስኪ ሃሌሉያ ክብር በሉ እስኪ ወደደ። ኢትስ ጋድ ፕሌዥር ወደደ ፈቀደ። ከዛ ምን ይሏል? እስኪ ሚያረብ ልኝ ሰው ካለ ፎር ባረገው ደስ ይለኛል። እኔ ወደዚህ እየከምመላለስ ሚስጥሩም እስኪ ሚስጥሩም በሉ እስኪ ሚስጥሩም በሉ እስኪ
ሚስጥሩ ባንስኪ ሚስጥሩ አሁን ሚስጥሩ ይደከለ ሚስጥሩ ያ ሚስጥሩ ጀነሬሽን አላወቀው የትውልድ አልተገለጠም አሁን ግን እግዚአብሔር ሊገልጠው ወደደ ለማ ለሐሳብ ለቅድስና For sure. God delight አደረገ. አሜን. አሜን. ሻሚስሩም ይለዋል. ሚስሩም ሸክብር ተስፋ ያለው. አሜን. ክርስቶስ. አሜን. ማስከፉጃ ክርስቶስ. ተናንተ ውስጥ ነው. ክርስቶስ ማለት ክርስቶስ በእናንተ ውስጥ ነው. Christ in you. አሜን. My God. ያለ ትልቅ መጋደል እንዳለ ይታወቁ ወዳለውና ልባቸው እንዲጸናና በፍቅር
ተባብሮ በማስተዋል ወደሚገኝበት ወደ መረዳት ባለጠግነቱ እንዲደርሱ ወደ መረዳት ባለጠግነት ወደ አንደርስታንዲንግ ሽት ነው የመረዳት ባለጠግነት ሽት ነው ሪቨሌሽን ወደዚያ እንዲደርሱ እጋተላለሁ አለ። ምንድነው ፖል የሚጋተለው እዚህ ጋር ሲናገር ስታረቁት እግዚአብሔር ቸክሲያም የሚስር እርሱ ክርስቶስን እንዲያውቁ የእግዚአብሔር ሚስር ክርስቶስን እንዲያውቁ አንደርስታንድ እንዲያደርጉ አይ ነው አቃለው መጽሐፍ ይላል ኢየሱስ በኔ ውስጥ ነው ና ይሄ አይደለም አይ ቢሊቭ ክርስቶስ ቸክሲያም ጥበብ የሆነው የእግዚአብሔር ሚስጥር እርሱ ክርስቶስን እንዲያውቁ እጋደላለሁ። ማወቅ የሚለውን ሮሜ ምዕራፍ ጋር እንሄዳለን። እስኪ ሮሜ ምዕራፍ 4 ሮሜ ምዕራፍ 4 ላይ እንደዚህ ይላል ከቁጥር 19 ጀምሮ ስለ አብርሃም ሲናገር የመቶ ዓመትም ሽማግሌ ስለሆነ እንደ ሙት የሆነውን የራሱ ሥጋና የሳራ ማጸን ሙት መሆኑን በእምነት ሳይደክም ተመለከተ። ለእግዚአብሔር ክብር እየሰጠ የሰጠውንም ተስፋ ሊፈጽም እንዲችል አጥብቆ ተረዳ። እቺ ቃል ነው ከዚህ ሙስን ፍንክ ነው። አጥብቆ ተረዳ። አጥብቃችሁ ትረዳላችሁ ወይ? ክራይስት በእናንተ ውስጥ ዘ ማስተር ኦፍ ዘ ሶል ሸማ ያበሉ ጌታ ክርስቶስ በእናንተ ውስጥ ዶክሽን የመገበ ክርስቶስ በእናንተ ውስጥ ሽንቆቅልሽ ሁሉ ፈቺ ክርስቶስ አጥብቆ መረዳት ፉሊ ፐርስዌድ ሞ ነፍሴን ስጋይን እስኪቆጣጠረኝ ክራይስት ኢን ሚ ሸሰን ጊዜ ምንም በሽታ በፊት ለፊታችሁ አይቆም። ምንም ተራራ ሊቆም አይችልም። ምንም አጋንንት ለዚህ ነው ዮሐንስ 4 ላይ እንደዚህ ይላል። ዮሐንስ ወንጌል ዮሐንስ መልእክት 4 አንደኛ ዮሐንስ መልእክት አራት ላይ እንደዚህ ይላል ልጆች ሆይ እናንተ ከእግዚአብሔር ናችሁ። ልጆች ሆይ እናንተ ከማን ናችሁ? ከማን እናንተ ከማን ናችሁ? You are of God. የሰርግናችሁ እግዚአብሔር ነው። መገኛችሁ እግዚአብሔር ነው። ምንጫችሁ እግዚአብሔር ነው። Little children, you are of God. እናንተ ከእግዚአብሔር ናችሁ። እናንተ ከእግዚአብሔር ናችሁ። ደብል ሰማይ ሰይጣን ውሸታም ነው። አንተ ከእግዚአብሔር ነው። መገኛ እግዚአብሔር ነው። ምንጭ እግዚአብሔር ነው። ሶርስ እግዚአብሔር ነው። Little children, you are of God. አጠገብ ያለው ሰው አንተ ከእግዚአብሔር ነው ማለት ነው። ይገርም ነገር ነው። አሜን። ጆቹ እናንተ ከእግዚአብሔር ናችሁ። አሸንፋችሁማል። You already defeated. You are already victorious. አሸናፊ ናችሁ። ለምን? የክርስቶስ ድል የእናንተ ድል ነው። የክርስቶስ ኃይል የእናንተ ኃይል ነው። የክርስቶስ ሕይወት የእናንተ ሕይወት ነው። አሸንፍ ያለው ሁሉ ስለ አሸንፍ ያለው ሁሉ ስለ ታዲያ ምን ይላል? ልጆች እናንተ ከእግዚአብሔር ናችሁ አሸንፋችኋችሁ ማለት በዓለም ካለው ይልቅ በዓለም ካለው ትክክለኛ ነው። በዓለም ካለው
በዓለም ያለው ማለት ዋናው ሉሲፈር እሱ በዓለም ካለው በጥፋት ኤጀንቶቹ በሽታ ነው። ጀሱ ኤጀንት ጀነት ነው። ጀሱ ኤጀንት ጀነት ነው። ጀሱ ኤጀንት ረሃብ ነው። ጀሱ ኤጀንት እሱ ማስከቡ ሽታ ነው። እሱ በዓለም ካለው ሽልቅ በዓለም ካለው ሽልቅ በእናንተ ያለው ሽበት ማስከቡ ሽልቅ ሴጣን ማን ነው? Satan, he already defeated. Yes, sir. Tashanifu. Yes, sir. Tashanifu. Yes, sir. Tashanifu. Amen. Tashanifu. Amen. Tashanifu. Amen. Diabinosin takawumu. Agalin takawumu alilam yalam. One now. Diabinosin takawumu. Kenantam. He will flee. Satan, Jesus, Solomon, Satan, Shmen. Siveralerski. Lemon, Panchus, Yano, Christos. Amen. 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 Talab Xavier, so Yemnet Awaria, Smith will resort me, but Talach. Bus station, my head. Bas bir tanıdığına Omo yalla Andara bir sitiyo Bas station'da Mataç Satmada Andara ki yiymiş biçila Kusun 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 Yari kentan atar Kusun omo yalla Kaza sitiyo Bobby Go back Sıtılo Ay samat De Bas mata Bobby Satan and the sea on Satan, yes, the chance of some Satan comes to know him flee. It shouldn't get to an answer. Solomon, come on, get it, come his mercy, come to die. The chance of some Satan, he will flee. See what I'm going to see. Show what I'm going to see. Again. Boast at you, your known Christos, my dad. Yes, yes, yes. Boast at you, your known, your universe, Gashi. Amen. Your universe, Gurumatango. Amen. Look at the Zoya, Zoya Milan, Colossus Lake, Zoya Milan, and the Bullet. And the Silla. Jaxiavir, Mr. A Sukas Sosan and Yahoo Gatanato. Get a sower. ጀተበብና የውቀት መስገብ ሁሉ በርሱ ነው። አሜን። ጀተሰወረ ጀተበብና የውቀት መስገብ ሁሉ ትርስሽ ብርስ ላይፍ ፓወር ኖሌጅ ሁሉ በርሱ በክርስቶስ ውስጥ አለ። እሱ ክርስቶስ ደግሞ በአንተ ውስጥ ነው። ከእናንተ ህይወት ይቀዳል። ከእናንተ ጥበብ ይቀዳል። ከእናንተ ኃይል ይቀዳል። እናንተ የኃይሉ ምንጭ ነው ክርስቶስ። አሜን። Hallelujah, man. No, Yosef. You don't know the system. You don't know life. Mahoka Marfelik, Mahoka Marfelik, but you still are not. Amen. Don't eat Abela, you know. Hallelujah, man. Christos. Yes. Hallelujah. Skip it, I know I'm skipping. Yes, sir.
Jesus, he's powerful in you, he's strong in you, he's mighty in you, he's healing in you. Penante Christos, for washing you. Penante Christos, I'll tell you. Penante Christos, net anchi. Amen. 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 Taksi üstü yerlançı, taksi üstü gömü, prozonsu taşakım açı var. Cegim prozon yiyin. Mecila, fiyat eken Jesus. Amen. Jesus. Amen. You are ambassador of Christ. Je Christos ambassador. Je Christos melek senyana. Je Christos. Svesi, at biken incini redda. Christ. Christ. Christ the healer. Amen. Fawzun tıçaraçır yerleş. Maska puşi direda. Biz o şıntına gül yerleş. Melek atar yok hani. İnsansa kuata. Biz o şıntına yardım olacakmış. It's not because of you. Christ is you. Amen. Mannenin basiga. Anakak. Amen. Mannenin basiga. Anakak. Yes. Amen. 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 Seydu, anne lemayın akayım. Beggar. Akayım mıdır? Kaza. Sonsan bizden metal pay. Kereye kadem tavara tuç. Aralım. Oh Jesus. Yani mağabeyi gita. Alazarın koma uça. Hidon ısrağın. Abadın. Önce biz samanya ukanlar. Alazar hoy. Na. Alazar ne tür nesin? Kendine ne nasıl? Sattın? Mutan sama. Değil. Senin nattın mutan sama çıkma. Senin nattın demet yiyes san demet ya. Senin nattın yiyes sen çıkma. Christ, zayi yiyes bak aliyenler. Demet fasıl ban tos. Kadia, siyet, yani lebeger, kucuklanit. Hayatla. Burnu ağrık. Yelin. Güzelle ne kadar? Yes sir. Aha. Fully possessed you on kupat. Şeytanın dağıtı yavuk kut. Artı ne kadar ginalli. I have one thing. I have it. I have it. Ben Hazreti Begitabe Yesus'un. Telesana. Yesu'un. Destini yemikayır, hayrından dostlarla. Kadehennet avutu, müdehivat yemikat, hayrından dostlarla. Hivatun zamanın beker yine böyle, laman yine böyle son, şemiyasın ısa, şemiyasın ısa. Kasetan kurulmet koyun yavutan, hayrından dostlarla. Kasetan menkaka, şemiyatak yemi yavutan. Kinsa bir hayrından. Sense power. The greatest problem, ignorant. İgnorant! Yıkıldı Christ'ın adına başlayalım. Bu ustaçı yapalım. Christ in you. Yılgı kolaş mı kufacı? Amen. Lan nanta çıkır, mefteye kavuşayım etam. Mefteye ustaçı yapalım. Solution is you. Even not for your problem, the nation problem solve madre gibi. Je tout le dieu si on en entend sans là. Le sino je suis là. Eni ya la brale ya. Je mi katalenyem biola. Kimo tu in brale le tanji? Ba chalama. Amen. Why the Christ ba katalenyem mala tso. Je yo tu bra. Walking in the light. No confusion, no fear, no sickness, no pain. In the light. የህይወት ብርሃን ይሁንልታል። ታዲያ ኢየሱስ ማንንም ያላለው በትውልድ በዘመናት መካከል ማንንም ተነስተው ያላለው እሱ አንድ ነገር ተናገረ።
እኔ ዓለም ብርሃን ነኝ። ብርሃን ብዙት ብርሃን ያቆማሉ እንጂ እሱ ማለት እኔው ብርሃን ነኝ። አሜን። እነሱ በከሚስታቸው በትክክል ያይግቡበት ግን ደፍሮ እኔ ዓለም ብርሃን ነኝ አለ። Come on. እስኪኔ ዓለም ብርሃን ነኝ ብለስኪ። አሜን። Oh, it is simple. ኢየሱስ ዓለም ብርሃን ነው ማለት ቀላል ነው። አንተ ዓለም ብርሃን ነው ታቃለ? ኢየሱስ በኋላ ተራመደ ሲፈጠ በኢየሱስ ተራመደ። Just Jesus, I know Jesus ተራመደ. ባቦ ፒተር ኢየሱስ ምን አለ? እናንተ you are the light of this world. እናንተ የዓለም ብርሃን ናችሁ። እስኪ የዓለም ብርሃን ነው ብሉ እስኪ። ትገሙት? የዓለም ብርሃን ነኝ። አረ ዮሴፍ I know my life. I know my background. I don't know. All I know you in Christ. አሜን። በክርስቶስ ክብር ለእግዚአብሔር ይሁን። አሜን። ክብር ለእግዚአብሔር ይሁን። አሜን። ታዲያ የክብር ተስፋ ያለው ክርስቶስ በእናንተ ውስጥ ያንን አጥብቆ መረዳት እስኪ አጥብቆ መረዳት ወይም ደግሞ Christ consciousness Christ awareness the healer in me ፈዋሹ በኔ ውስጥ ነው። አዳኙ በኔ ውስጥ ነው። እንቆቅልሽ የሚፈታው በኔ ውስጥ in me ስተኛ አብሮኝ ይተኛል። ስራመድ አብሮኝ ይራመዳል። ሴትም ስገባ አብሮኝ ከኔ ጋር ይንቀሳቀሳል። ጂሰስ ሂ ዎክ ዊዝ ሚ። ታዲያ የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነው። ማንም በሚያባብል ቃል እንዳያታላችሁ ይልላለሁ። ስድስት ላይ እንግዲህ ጌታ ክርስቶስ ኢየሱስን እንደተቀበላችሁ በእርሱ ተመላለሱ። ዎክ ኢን ሂም ስር ሰዳችሁ በሱ ታነሱ። ሩታችሁ ልቀቁበት። ሽስስ በኔ ውስጥ ሽስስ አይሆን ጌታ የተቀባው ክርስቶስ አጋንንትን የሚያወጣ በሽተኞችን የሚፈውስ ክርስቶስ በኔ ውስጥ እንደ ክርስቶስ ስምር ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለው በፍልስፍና በከንቱ መታለል ማንም እንዳይመረቃችሁ ተጠበቁ። በእርሱ የመለኮቱ ሙላት ሁሉ በሰውነቱ ተገልጦ ይኖራል። ለአለቅነትና ለስልጣናት ሁሉ ራስ በሆነ በእርሱ ሆናችሁ ተሞልታችኋል። እንግሊዘኛው you are complete in him. You are complete in him. በክርስቶስ ሙሉ ናችሁ። በክርስቶስ ሙሉ ናችሁ። በክርስቶስ የሚጎድላችሁ ነገር የለም። በክርስቶስ ከእናንተ የሚቀዳ ሕይወት አለ። በክርስቶስ ከእናንተ የሚቀዳ ሕይወት You are complete in him. ከላይ እግዚአብሔር ሲያይ በክርስቶስ ዮሴፍ ፐርፌክት ነው። በክርስቶስ ዮሴፍ ጻድቅ ነው። በክርስቶስ ዮሴፍ አሸናፊ ነው። በክርስቶስ ዮሴፍ ድነሽ ነው። ይህንን ህሊና፣ ይህንን ስልቦና፣ ይህንን ኮንሽስነስ አይዋች ዴይ ቱ ዴይ ምን ማድረግ አለብን? ማሰብ አለብን። ክርስቶስ በእኛ ውስጥ፣ ክርስቶስ በእኛ ውስጥ፣ ክርስቶስ በእኛ ውስጥ። ይህ ነገር ሁለንተናችን ከወረረ እናንተ ሰይጣን ሳታውቁ ሰይጣን አስቀድሞ እናንተ ያውቃችኋል። መገኘቱ መገኘታችሁ ብቻ እንዲበር ያደርገዋል። ምክንያቱም እናንተ ስትመጡ እግዚአብሔር ተሸክማችሁ እናንተ ስትመጡ የዩኒቨርስ ጌታ የሆኑ አለቅነትና ስልጣናትን የገፈፉ ሰይጣንን ርቃኑ ያስቀረው ያ ክርስቶስ በእናንተ ውስጥ ቁጥር እንዴት ይላል? 13 ሰው እናንተ በመደራችሁ ስጋውያን ባለመገረዝ ሙታን በሆናችሁ ጊዜ ከእሱ ጋር ህይወትን ሰጣችሁ። በደላችሁ ሁሉ ይቀራላችሁ። በእኛ ላይ የነበረውን በእኛ ላይ የነበረው የሚቃወምን በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው። እርሱ በመስቀል ጠርቆ ከመንገድ አስወግደው አለቅነትና ስልጣናትን ገፎ ድል በመንሳት በእርሱ በግልጥ ያሳያቸው። ሰይጣን ኢየሱስ እናደረገው በመስቀል ላይ ካሸነፈው በኋላ እልቅናው ማዕረጉ ስልጣን ፓወር ከዛ በኋላ እርቃኑን ያደርገው በአደባባይ this is defeat
ተሸንፏል። ይህ ማለት ትፍት እስኪ ተሸንፏል መሚስ ለሱ ነው የወንድሞች ከሳሽ ማደረገ ተጥሏል። ይህ ማለት ትፍት ለእግዚአብሔር ጥልቁ ጠላት ሴጣን አይደለም ያልተረወጠ አይምሯችን። ክብር ለእግዚአብሔር አሜን። ክብር ለእግዚአብሔር አሜን። ስር ሰዳችሁ በእርሱ ተሞ በእርሱ ታነጹ። እስከ መጨረሻ እስኪን ያለም ብርሃን ይላል። እኔ ያለም ብርሃን እኔ ያለም ብርሃን እኔ ያለም ብርሃን በኔ ያለው በአለም ካለው ይበልጣል። በኔ የተቀባው ቅባቱ ክርስቶስ ክርስቶስ በኔ ውስጥ ነው። ክርስቶስ በኔ ውስጥ ነው። ክርስቶስ በኔ ውስጥ ነው። ክርስቶስ በኔ ውስጥ ነው። You are overcome. Yes, sir. ሁለተኛ ቆሮንቶስ 3 14 እናውጣለን። ስለዚህ ሁለት ነገር አጥብቆ መረዳት Christ consciousness means ይሄን እውነት ቢገባን ያስለቀሰን እና አስለቀሰዋለን። ሰምታችሁኛል? ሰምታችሁኛል? ምንም ምንም አይነት ችግር ምንም አይነት ጉልበተኛ በእናንተ ውስጥ ካለው አይበልጥም። ሰዎች ለምንድን ነው ችግሩ ትልቁ ነው የሚታያቸው? አስቀድሞ ትልቁን እግዚአብሔር በውስጣቸው ስላለ አላዩትም። ትልቁን እግዚአብሔር ብታይ ሌላ ትልቅ የተባለ ነገር እንድታየዋለህ። ዳዊት ምንድን ነው ያለው? ትልቁ እግዚአብሔር ከሱ ጋር እንዳለ ስላወቀ ክሱ የተባለ ጎልያድ ሲመጣ አተ ያልተገረዝክ ፍልስጤማ አንገትን ከላይ ላይ ማድርጓለሁ ቆርጦ። ለምን? አምላኩ በምድረ በዳ ብላቴና ሳለ ከአራዊት ጋር ምን አለ? ዣኔ በጫካም ነበር በከብት ኪዳ ላይ አንዷን ጠቦቴን አንበሳ መጥቶ ሲይዛት ምን አድርጓለሁ? ጋማውን ይዟለዋል። አስፈልቅቄ ጀሚ መጣላለ ከተቆረጥ መካከል ነጥቆሽ ወስደው ይከራተለው ይመታው አስልቀዋለሁ አለ። ለምን? ጅትስ የጅሱ በሱስ ያለው የእግዚአብሔር ኃይል ጉልበት ከሱ ጋር ያለው እግዚአብሔር ትልቅ መሆን ስለተረዳ። ምን ያህልኛስ የአዲስ ኪዳን አማኞች የእግዚአብሔር ልጆች የሆንን የመንፈሱ ማደሪያ የሆንን ክርስቶስ በውስጣችን ያለ የትኛው ችግር ነው ከባድ? ሃሌሉያ። ክብር ለእግዚአብሔር አሜን። ክብር ለእግዚአብሔር አሜን። እስኪ በል ያለው ይበልጣል ወርሱ አራቶ ክብር በል ያለው ወርሱ በል ያለው ወርሱ ስማችሁ ተናገሩ በል ብለው ሰፍ ያለው ይበልጣል ወርሱ ባለም ካለው ድህነት ባለም ካለው ጭንቀት ባለም ካለው ያለው ይበልጣል። አሜን። ሃሌሉያ። Don't look the problem. Look Jesus inside of you. ክብር ለእግዚአብሔር። አሜን። እኔ እንታምናለን ትሪ በሁኔታው ልዋጥ ሳይሆን የጧጡትን ማውጣት። አሜን። ቆሮንቶስ ለተኛ ቆሮንቶስ ምዕራፍ 3 14 ክብር ለእግዚአብሔር። ግሎሪ። ያው ታሰው ካለ ቢያልቆ ለሰኛ ለት አስራ ሁለት ሶስት ለት ቆሮንቶስ ምዕራፍ 3 ቁጥር 14 ብሉይ ኪዳን ሲነበብ ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 14 3 14 ሁለተኛ ቆሮንቶስ 3 3 ሶስተኛው አፕ አፕ ኦኬ ብሉ ኪዳን ሲነበብ ያ መገራጫ
ሁለት 14 እሺ ሁለ ሁለተኛ ቆሮንቶስ 2 14 ሶሪ 3 14 ነው ያልኩት እሺ ስለ ክርስቶስ ወንጌል ነው ከ 14 ነገር ግን በክርስቶስ ሁሉ ጊዜ ነገር ግን በክርስቶስ ሁሉ ጊዜ ሲሁ ጊዜ ወንስ አንዳንድ ያለ በሳምንት አንዳለ ነው ሁሉ ጊዜ ሲሁ ጊዜ ወንስ አረ ሁሉ ጊዜ ሁሉ ጊዜ ማለት ምን ማለት ነው ሁሉ ጊዜ ማለት ነው እሺ ጨርሰኛ ድል በመንሳት ለሚያዝወር ሁሉ ጊዜ በክርስቶስ ድል በመንሳቱ ለሚያዝወር ሁሉ ጊዜ በክርስቶስ ድል በመንሳቱ ለሚያዝወር እሺ በእኛም በየስፍራ ሁሉ የውቀቱ ሽታ ለሚገለጥ ለአምላክ ምስጋና ይሁን በክርስቶስ ሁሉ ጊዜ ድል በመንሳቱ ለሚያዞረን በስፍራ ሁሉ በስፍራ ሁሉ አሜን በስፍራ ሁሉ ማርዌት አሜን ወዳ ሰራቦታ ትምርት ቤት ቸርች መንገድ ላይ ሃይዌ ዳዌ ሁሉ ጊዜ በስፍራ ሁሉ ምን እንደረገ ድል በመንሳቱ ጀሚያስ አሜን ሲበትር በክርስቶስ ድል ወንስ በክርስቶስ ድል ወንስ ሁሉ ጊዜ በስፍራ ሁሉ እመላለሳለሁ በክርስቶስ ድል ሁሉ ጊዜ በስፍራ ሁሉ እመላለሳለሁ አሜን ዘልቁ አውጥተን የመጨረሻ ጥቅሳችንን በዚህ ዘጓሙ ዘልቁ ምዕራፍ 13 ቁጥር 25 እስኪ በኔ ያለውን እንመለከታለን ወሩስ በኔ ያለውን አያለው በኔ ያለው ሽበልጣል በኔ ያለው ይበልጣል ያ 13 ከ25 ጀምሮ ምድሪቱንም በጣም ጮክ ብለ አምብሊ ፓሰኝ ስሙ ዝብላችሁ ምድሪቱንም ሰልለው ከ40 ቀን በኋላ ተመለሱ በፋራን ድረበዳ በቃዴስ ወዳሉት ወደ ሙሴና ወደ አሮን ወደ እስራኤል ልጆች ማህበር ሁሉ ሄደው ደረሱ ወሬውንም ለነርሱና ለማህበር ሁሉ ነገሯቸው የምድሪቱን ፍሬ አሳዩአቸው እንዴም ብለው ነገሩት ወደ ላከኝ ምድር ደረሰን እርሷም ወተትና ማር አፈሰሰች ፍሬዋም ነው ነገር ግን በምድሪቱ የሚኖሩ ሰዎች ኃያላን ናቸው ከተሞቻቸው የተመሸጉ እጅግም የጸኑ ናቸው ደግሞም በዛ የኤናክ ልጆች አሉ አየ በደቡብ ምድር አማሌቅ ተቀምጠዋል በተራሮቹ ከጣውያን ኢያብሳውያን አሞራውያን ተቀምጠዋል ከነአናውያን በባህር ድረስ በዮርዳኖስ አጠገብ ተቀምጠዋል እሺ ከዛ 33 ላይ ካሌብ ህዝቡ በሙሴ ፊት ዝም አሰኘና ማሸነፍ እንችላለን እንውጣ እንውረስማ ከእርሱ ጋር የመጡ ሰዎች ግን በኃይል ከኛ ይበረታሉና በዚህ ህዝብ ላይ መውጣት አንችልም አሉ። ስለሰለሏቸውም ምድር ክፉ ወሬ ለእስራኤል ልጆች እያወሩ እኛ ዙረን የሰለልናት ምድር የሚኖርባትም ሰዎች የምትበላ ምድር ናት። በእርሷ ዘንድ ያየናቸው ሰዎች ሁሉ ረጃጅም ሰዎች ናቸው። በዚያም ከኔፍሊም ወገን የሆኑትን ኔፍሊም የኔናቅን ልጆች አየት እኛም በአይናችን ግምት እንደ አንበጣዎች ነበር ደግሞም እኛ በአይኖቻቸው ዘንድ እንዲሁ ነበር ነው 14 ማህበሩ ሁሉ ድምፃቸውን አስተው ጮሁ ህዝቡም በዚያ ሌሊት አለቀሱ የእስራኤል ልጆች ሁሉ በሙሴ በአሮን ላይ አጉረመሩ ማህበሩ ሁሉ በግብፅ ምድር ሳለ ምን ነው በሞት ኖሮ ወይም በዚያም ምድረ በዳ ምን ነው በሞት ኖሮ እግዚአብሔር በሰይፍ እንደሞዘሉ ልጅ ምድርንም ያገባናል ሲሉቻቸው ልጆቻቸው ምርኮ ይሆናሉ ወደ ግብጽ መመለስ አይሻለምን አሏቸው እርስ በርሳቸው ኑ አለቃሹ መን ወደ ግብጽ እንመለስ ተባባሉ ሙሴና አሮንም በእስራኤል ልጆች ጉባኤ ፊት በግንባራቸው ወደቁ ምድሩንም ካሰለሉት ጋር የነበሩት የነዌ ልጅ ኢያሱ የዮፌናም ልጅ ካሌብ ልብሳቸው ቀደዱ ለእስራኤል ልጆች ማህበር ሁሉ ዞሩና የሰራዊት የሰለልናት ምድር እጅግ መልካም ናት እግዚአብሔር ከወደደን ወተትና ማር ወደምታፈሰው ወደዚች ምድር ያገባናል አሜን በቃ ክብር ለእግዚአብሔር እዚህ ጋር የምታዩት አጠራርጌ ታሪክ ተናግሬ ይጨርሳለሁ
መካሚቱ ምድር ወደ ተናወ ማር ወደ መታፈልቀው ሰላዮች ተላኩ። ስንት ሰላዮች? 12 ሰላዮች ተላኩ። በእነዚህ ውስጥ ሄደው ያዩት ነገር ሁለቱ ሁለት ግሩፕ ተከፈሉ። ኢያሱና ካሌብ እንደውም ደግሞ ሌሎቹ ሰላዮች። ነገር ግን ያዩት ምድር የተመለከቱት ነገር አንድ አይነት ነው። የሰው የመጡት ምላሽ ሪፖርት ዜና ግን የሁለቱ ይለያያል። እነዚያም አሉ ያየናት ምድር ይኸው ፍሬው ያማረ ነው መልካም ነው። ነገር ግን ረጃጅም ሰዎች አሉ፣ የሚባሉ አሉ፣ ሰው የሚወጡ አሉ። እኛ በእነሱ ፊት እንዳንበጣለን። the way they see የተመለከቱበት እይታ ከእነሱ ጋር ያለውን እግዚአብሔር ሳይሆን ከእነሱ ባሻገር ያለው ችግር አንችላቸው ሽመሉናል ሽወጡናል። እኛ እንደነሱ እንደ እንጀራ ነን አሉ። በህዝቡ ላይ ቴረር ልቀቁ፣ ፍርሃት ልቀቁ። ኔጌቲቭ ሪፖርት እምነትን አቦርት ያደርጋል፣ ዳውትን በውስጥ ይጨምራል። ያዩት ሰዎች ህዝቡን አስጮ አንችላቸው። እኛ በእነሱ አይን፣ እኛም ደግሞ በእነሱ አይን፣ እነሱ በእኛ አይን እንዳንበጣንን አሉ። ስለዚህ ምን አደረግ እናደርጋቸው አንችላቸው። ይውጡናል፣ ይበሉናል። እኛ ዞረን የሰለናት ምድር የሚኖሩባት ሰዎች የምትባላ ምድር ናት። በእርሷ ዘንድ ያየናቸው ሰዎች ሁሉ ረጃጅሞች ናቸው። በዚያ በኤፍሊም ወገን የሆኑ ፊልም ኤፍሊምን የኤናቅ ልጆች አየናቸው። በአይናችን ግምት እንደ አንበጣዎች ነበርን። እንግዲህ ሰው ራሱን አንበጣ ሲል ማንነቱን ያላወቀ ከእርሱ ጋር ያለው ያልተረዳ ራሱን የሚያየው እንዴት ነው? አንበጣ። ከዛ በኋላ ግን ተመልከቱ፣ ደግሞ እኛ በአይናቸው ዘንድ እንዲሁ ነበርን። እኛ በአይናቸው ፊት የእነሱ ደግሞ ሰጥተዋል፣ ይሄን ጋር አውርተዋቸዋል። እኛ ራሳችን እነሱ ሲመለከቱ እንደምንድናል እንዳመጣን። ሌላውን ተመልከቱ፣ አስራት ማዕበሩን ሁሉ ድምፃቸውን አንስተው ጮሁ። ባድ ሪፖርት፣ ልንሞት ነው፣ ልናልቅ ነው። በዚህ ምድር ምን ነው እዛ በግብፅ መኖርን? ምን ነው እዚያ በተሻለን በዚያው ሀገር? እኛ ተራነን፣ ልናልቅ ነው፣ ልንሞት ነው። ለምን? ያሉት በዙሪያችን አስፈሪዎች ናቸው። ኢቭን ኢፍ ማዕበል መልካም ነገር ብትኖር፣ ፍሬ ቢኖርባት፣ ያማረ ነገር ቢኖር፣ እኛ በእነሱ ፊት እንዳንበጣለን። አንድ ምሳሌ ልንገራችሁ። አንድ ሰው ትልቅ ገንዳ ይዞ መጣ። በዛ ገንዳ ውስጥ አሳ ከተተ። ያቺን አሳ የሚያስፈልገው ፕሮቪዥን ምግቧን በሙሉ እዛው ሳስቀመጠላት ነው። ያቺ አሳ ምግቡን ለመብላት በአማራት ጊዜ ጩዝ ትልና የምትፈልገውን ትበላለች። ለረጅም ጊዜ እንዲህ ካደረገች ያ በትልቅ ገንዳ ውስጥ ያስቀመጣት ሰውዬ አሳውን በአሳውና በምግቧ ወይንም በአሳውና በፕሮቪዥኗ መካከል ሌላ አንድ የመስታወት ግድግዳ አበጀ። ምግቧ በዚህ ወገን፣ እሷ በዚህ ወገን መስታወቱን አስቀመጠለት። ያቺ አሳ እንደ ልማዷ ዝዝ ብላ ስትል ግም ትላለች። ልትበላ ስትሄድ አሁንም ምግቧ ታየዋለች። ያማረ ነው። ዝዝ ብላ ስትል ግም ትላለች፣ ትመለሳለች። ለሰላሳ ቀን ይህ ሰው መስታወቱን በምግቧና በእሷ መካከል አስቀመጠ። እቺ አሳ ለመደች፣ አዳፕትድ ሆነች። ያ ሰው ምን አረገው? መስታወቱ ግድግዳው አውጣ። ያቺ አሳ ለሰላሳ ቀን የዛው አይነት አካሄድ ስለሄደች ከዚህ ዲስታንስ በኋላ የሚገጨኝ ነገር አለ እያለች ምግቡን እያየችው ትመለሳለች። መስታወቱ የለም፣ ግድግዳው የለም፣ ተግዳሮቱ የለም። ነገር ግን ስቲል በአይኗ ውስጥ አለ። ስለዚህ ምግቡ አሳ ትደርስ ትመለሳለች። ያቺው አሳ ምግቡ እያለ ሞተች። ፕሮቪዥን እያለ አቅራቦት እያለ አይምሮ ካልተቀየረ ምንም የተትረፈረፈ ነገር ምድሪቷ መልካም ትሆን ወተትና ማር
ስትሆን ተወለጅ ሲል ማንነትን አይታ ካልተቀየረ አቅራቦት ይያለ መሞት ይባል ነገር አለ። God he brought you here with a lot of provision. If not your mind change, አመለካከታችን ለክርስቶስ አምባሳደር እንጂ ለማንም አይደለም። ሸረጥቶትን አወርሳለሁ እንጂ እኔ አልጠፋ እኔ ከአሸናፊዎች እበልጣለሁ። በሬጃለሁ በዓለም ካለው ሽረጣል የሚል አመለካከት ለክርስቶስ እውነት ብቻችንን ካልተቆጣጠር ነው ነገሩ እያለ ሳንበላው ሞታለች። አስራት ላይ ማህበሩ ሁሉ ድምጻቸውን አስተው ጮህ ወያል እስኪ ነይ ተራወሬ ያስጮሃል ብሎ እስኪ ኔጌቲቭ ወሬ ፍራት ለቃ አይቻል ከባድ ነው ሲሰሙ ከባድ ነው ሁኔታው ከባድ ነው እንስምት ላይ ስኬታማ መሆን አይቻል ሜረ መሆን አይቻል የእግዚአብሔር ስራ መስራት አይቻል ብሎ ባድ ሪፖርት የሚናገር አንድ ጊዜ ፓስተር ብላለኝ ፓስተር ባህቱ እየመጣን ጊዜ አለ ወደዚህ ምድር ልክ ስንመጣ የሆነ ሰው አገኘኝና አለ እዚህ ላይ ኔጌቲቭ ነገር ስለዚህ ምድር ተቀጣቀጣል ተራ ያዘ ልክ ፓስተር ፍራት ከዛ ደው ይያቀኛል ጄሪ ከዚህ ምድር ለቀን ነውታ ለምን ኔጌቲቭ ሪፖርት ባድ ሪፖርት ስራ ሸለም ይሄ ነገር ሁኔታው ቆስሶ ብዙ ሰው ተዋል የሚል ባድ ሪፖርት ፍራት ለቀ እምነትን ይቆጣጣ ክብር ለእግዚአብሔር ነገር ግን ለዚህ ነው ምን እንደምትሰሙ ተጠማቁ ዋች ክብር ለእግዚአብሔር እስኪ በእኔ ያለው ካለም ካለ ይበልጣል እስኪ ኮሮና ቡና ጨርሳ ማህበሩ ሁሉ ትንጻቸውን አንስተው ጮሁ እሱም በዚያ ላይ አለቀሱ የእስራኤል ልጆች ሁሉ በሙሴና በአሮን ላይ አልኩሩመረሙ ማህበሩ ሁሉ በግብጽ ምድር ሳለን ምነው በሞት ኖሮ በኢየሱስ በዚህ ምድር ሚሊዮነር ትሆናላችሁ አሜን በዚህ ምድር የእግዚአብሔር ታላላቅ ሥራ ትሰራላችሁ በዚህ ምድር ትሰፋላችሁ በዚህ ምድር የተጽዕኖ ሰው ትሆናላችሁ በዚህ ምድር እግዚአብሔር እንደ ከዋክብት ያበራችኋል በዚህ ምድር ተግዳሮት የሆነ ነገር አይይዛችሁም በኢየሱስ ሲወለድ ጨፋለው ወንስቲ እየታለው ወንስቲ እራሳለው ወንስቲ እሰፋለው ወንስቲ እግዚአብሔር በእናንተው ውስጥ አሜን ማህበሩ ሁሉ በግብጽ ምድር ሳለምና በሞት ኖሮ ወይኔ በዚያች ምድር በምድረ በዳ በሞት ነበር እግዚአብሔርን በሰይፍ እንሞት ዘንድ ወደዚች ምድር ለምን ያገባናል ልጆቻችን ምርኮ ይሆናሉ ወደ ግብጽ ምድር መመለስ ይሻለናል አሉ አራት ላይ እርስ በርሳቸው ኑ አለቃንሹ ወደ ግብጽ ኑረት ተባባሉ ሙሴና አሮን በእስራኤል ልጆች ጉባኤ ፊተኛው ግን በግንባራቸው ወደቁ ምድርም ከሰለልናት ጋር የነነዌ ልጆች ኢያሱና የዮፍኒ ልጅም ካለብ ልብሳቸውን ቀደዱ ለእስራኤል ልጆችም ማህበሩ ሁሉ እንደዚህ አሉ ሶረን የሰለልናት ምድር እጅግ መልካም ናት እግዚአብሔር ግን ከወደደ እግዚአብሔር ግን ከወደደ በጀትና ማን ወደ መታፈሰው ምድር ያስገባላል እንግሊዝኛው የሚለው ምንድን ነው ይህን ናገር እግዚአብሔር ከወደደን አይደለም የሚለው እግዚአብሔር ደስ ከተሰኘብን እግዚአብሔር ደስ ከተሰኘብን እግዚአብሔር ደስ የሚያሰኘው ምንድን ነው እምነት ቻለ እምነት እግዚአብሔር ደስ ማሰኘት አይቻልም if you believe God will give you nation if you believe God will give you great የሆነውን ይሰጠናል አሜን አሜን